ክልልን መጀመሪያ እንግዲህ ስናይ ሲስተማቲክ የሆነ ነገር ነው ያየነው እያንዳንዱ ወረዳ እያንዳንዱ አማራ ክልል ላይ ተነሳውን በሚመለከት አንዳንድ ነገር ግልጽ ማድረግ ፈልጋለሁ በሁለት ሚሊዮን ነው ኦፍ የሆነው ሁለት ሚሊዮኑ እንግዲህ ከአማራ ጋር የተያያዘ አይነት ይመስለኛል በተለይም ደግሞ በአዲስ አበባና በአማራው ላይ መሆኑ ትንሽ ለኔ ቅሬ አሰኝቶኛል ከቅሬታም ሌላ ይዞታ ይኖራል ለምን ፖለቲካዊ ኢኮኖሚያዊ እና ማህበራዊ ችግር ስላለው እነዚህ አካባቢ ላይ ለምን ይሄ ጎልቶ እንዲታይ ተደረገ ለምን ቀነሰ የሚለው ግን መልስ መስጠት አልቻለም ነገር ግን አሁን ያልኩት ተቋም ያቀረበውን ነገር ላንብበው ምንድን ነው የሚለው ኢንፋንት አንደር 5 ሞርታሊቲ ሬት ሃይስት ኢን አማራ ሪጅን explaining for the reduced population ሶርሱ DHS 2016 ዓ.ም ስለዚህ ይሄንን በሚመለከት ህዝቡ አሁን ያለበት ተጨባጭ ሁኔታ ምንድን ነው የቁጥራው ጥይትና ትንበያው ልዩነት ነበረው ለምሳሌ የአዲስ አበባ ህዝብና የአማራ ክልል ህዝብ ብዛት ላይ የተለያዩ አስተያየቶች ሲነዘራሉ ይሄንንስ እንዴት ነው የሚያብራሩልኝ የአማራ ክልል ውስጥ ዙሪያ ታያሽ አማራ ክልል ፕሮጀክሽንና እንትኑን እኩል ያልመጣው እሱን ፈትሸናል ፈተሽ ስንል መጀመሪያ ነገር እንግዲህ መረጃ የሚፈተሸው ራሱ ኮንሲስተንሲውን ነው የምታየው ኮንሲስተንሲ ማለት የጾታ ስብጥር ትክክል መጣ ምንም ችግር የለበትም ከዛ የእድሜ ኮምፖዚሽን ታያለ ችግር ቢኖርበት የአንድ ወገን ራብጦ ታገኘዋለ ምንም በጣም ቆንጆ ዲሞግራፊክሊ ችግር የለበትም የብሔር ተዋጽኦማ የነዚ አካባቢ ድሮ ከነበረው ጋር ነው የምናስተያየው ድሮ የነበሩት ብሔር ብሔረሰቦች አሁንም አሉ ፕሮፖርሽናቸው እንዳለ ነው ምንም ሪሊጅኑንም አየን ሃይማኖቱ ሁሉንም አየን እንደን አማራው ወደ ሌላ ክልል ፈልሷል የሚለው ጋም ገባል እሱንም አየን አዲስ አበባ ላይ ድሮ ከነበረው አዲስ አበባ ውስጥ እንግዲህ ትልቅ ቁጥር አለ ማለት አማራ ብሔር ስናይ ከድሮ አይነት ፕሮፖርሽን ነው ስለዚህ ምን ሊሆን ይችላል ነው እንግዲህ አሁን ችግሩ ስለዚህ እሱን እየተፈተሽ ነው እስካሁን ይሄ እንግዲህ በእጃችን ባለው መረጃ ፈትሸናል አሁን እንግዲህ የቀረው ፍተሻ ያው ኮሚሽኑን እንድንፈትሽ እድል የሰጠን መረጃውን ውስጥ ተገብቶ ከድሮው የአሁኑንም የድሮውን እና ሶስቱንም ቆጠራዎች እንድንፈትሽ ሰጥቶናል እሱን ምንፈትሸው ነው እንግዲህ እሱን ስናገኘው ችግሩን ስና አሁን ባለው ግን እኛ ምንም ችግር አላየንበት ለምን ቀን አንቺን ብቻ ነው የከተቡሽ ወይስ ሰፈሩን ሁሉ ነው? አረ ሰፈሩን ሁሉ ነው። ከዛ በኋላ ወልሽ አታውቂም? ሂንዶ የለም። አሁን በሰፈሩ ህጻናት የለም ማለት ነው? ምንም ህጻናት የለም ሂንዶ ብንወልድ ብለን ነው እዚህ ሂንዶ ምትሄን ወጥ የተቀመጥ ነው። ጸበሉ የመጣችሁ እናንተም እንደው ብንወልድ ብላችሁ ነው ማለት ነው? አዎ። ያንቺም ልጅ የለሽም? የለኝም። ምንም እንደው አንድም አልወለድሽም? አረ የለም። ነው ከተከተብሽ በኋላ በቃ ምንም አልወለድሽም? አዎ። እንደው በጤናሽ ላይስ ምን ችግር አመጣ? በጤናሽ ላይ ያመኛል። አንቺ ምን ብዙ ነገር ያምሻል እህቴ? እንደው ተከተፈዲው እንደው ምንም ጤና አልሰጠኝም። እንደው ምንም ጤና አልሰጠኝም ዝም ብሎ ያመኛል። የሚወልዱት ሳይሆን አንዳንድ ህፃናቶች አሉ ይባላሉ። የክትባቱ ቀን የሌሉ ሰዎች ናቸው ወይስ የት ያሉ ናቸው የሚወልዱ? አንዳውን በቀበሌው አይቻለው የወለደ የት ያሉ ሰው ናቸው እንዴው እንጃኛ አካባቢ የተከተበው በሙሉ እንዴው የለም የወለደም የለም እንዴው ክትባቱ አርፋቸው እንደሆነ እንጂ እናውን ጸበሉ ያሽ ሰሚለው ግን መልስ መስጠት አልቻለም ይሄ ነው ለምን እንደቀነሰ የሚነግረን ምንም ጀስቲፋይ የሚያደርግልን እንደ አዲስ አበባ በደንብ ተከራክረን ይሄ ነው የምንልበት ነገር ግን አላገኘንም። የተከበሩ ወይዘሮ ሳሚያ አመሰግናለን። ተከበሩ አቶ ጉባኤ
أمارا كللن مجمرا انجدي سنناي سيستماتيك يهونا نغر نعيينو إيان داندو وردا إيان داندو زون سنناو ودادر ك كالفو غار منا ودادرو سنناو ودادر سيستماتيك يهونا كنساني فايو لمن دنو عند بوتا لاي هنا بلوت ساساتا نغر بينور عند بوتا لاي بات أميك أنسا عند بوتا لاي دمو بات أميك أمر اندي هينت يسو وشتات كاللنو السونا لاينو عندنا دمو وسط غباننا እንግዲህ መመሳከራ ዲሞግራፊክሊ የምናያቸው ነገሮች አሉ። እነሱን ስናይ ወንድና ሴት ይታያል። ሆነ ብሎ የተሳሳተ ለምሳሌ ከአሁን በፊት ችግር የገጠመውና የደግመን የቆጠርንበት ሁኔታ አለ። የሶማሌና አፋር እንደምታስተውሉት ከአሁን በፊት በተደረገው ሁኔታ ቆጠራ መጀመሪያውኑ ሲታይ ችግር ነበረበት። ውስጥም አልገባንም ኮሚሽኑ ወሰነ እንደገና ተደገመ። እናም በጸበል እየተካተላችሁት ነው? አዎ እንግዲህ አሁን ልጅ ቢኖርሽ ትፈልጋለሽ? አርቦት ነው እንግዳ ማንንም ብዬ ነው ተጠመኩ። ስለዚህ ልጅ አለመኖር ነው ወደ ጠበል እንትወጥ ያደርጋችሁ? አዎ። እናቴስ ማን ነው ስሙ? ማን ይባላሉ? የብርጓል ነው። ስንት ነው? አንድ ነው አይደል? ከመከተው ወፍት የወለዱት ነው? ከተከተቡ በኋላ ምንም የወለዱት ነገር የለም። ክትባቱ በጤናው ተችግራ መጥቷል? አዎ። አሁን ያን ሻሌ ብሎ ነው ወደዚህ የመጡት? አዎ። እስኪ በደንብ ሞቀው አሁን ይበሉ እስኪ በደንብ? አዎ። ያንን ክትባቱ ለምን ይሻለውትና ጤናውን እንዲያገኙ ጸበሉን እየተከታተሉ ነው? አዎ። አሁን ጸበል ቢያሽሎት መውለድ ይፈልጋሉ? አዎ። በጣም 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 የሚገርም ነው። ትምርት የታካይብስ ልጆች እንዴት ነው የሚማዘገቡት? የለም ማለት ትምርት የታው ህፃናት አይመዘገቡም ብዙ የለም ለኛ ከራይ እንኳን ዶ ህፃን የለም ዶ ብዙም የለም ብዙም የለም ማለት ያውን ብርዱ ነው እንደም ትለብሱት? አዎ። ከተላያ ቦታ ነን ለምጣቸው ነው? አዎ። ከተላያ ቦታ እዚህ ጸበል ያድናል ተብላችሁ? አዎ። እቴም ከተላያ ቦታ? አዎ። በጣም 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 የሚገርም ነው የሚገርም ነው። እንዴው ልጅ ቢኖረው ታው እንዴው ምን ስለት ያስገባሉ? የተቻለው ትን ያክል ያስገባሉ? እንዴው በቃ ጧትም ማታም የሚለምኑ ልጅ እንዲኖረው ነው? አዎ። መቼም እንግዲህ እግዚአብሔር አይቶ ልጅ እንዲኖረው ያደርጋል። እንዴው ያ ክትባት የሚባል ነገር ነው በጣም በጣም በሚገርም ሁኔታ። አን ከተም ማልታችሉም ነበር? ዶ በሽታው ከብቶ ስለ ነበር ዶ የለም ማለት ማንች ለቤት እየገቡ እንደው ማለት ነበር ያው እየገቡ ማለት ነው። በሽታው ሳይገባ ገባ ተብሎ ማለት ነው። የገበየ ተባለ ነገር የለም እንደውኛ አላለም ምንም ነበር እንደው እየመጡ ግን እንደው ካልተከተባችሁ ይያሉ እንደው ድርቅ ያረጉ ነው በግድ እንደው የከተቡ በግድ ተከተው ተብላችሁ ማለት ነው እንጂ በሽታው ላይ ምንም ነገር እንትን የለም ነበር ነው የለም ነበር እና በዛን ቀን ያልተከተበ ግን ወልዷል በዛን ቀን ያልተከተበ እንኳን ወልዷል በደንብ ወልዷል አረ አህ የክትባቱ ነው ማለት ስለዚህ ችግሩ ደው እንደዚያ ነው እንግዲህ ያንድላታችን ይሆን ነበር የሁሉም ነው እንግዲህ የተከተበ ነው ሁሉም ነው መወለድ ይፈልጋል ግን ወለደም የለም ስለዚህ ይሄ ጸበል እንዲያስተካክለው ነው የምትፈልጉት አዎ በስማ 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 አሁን ከጸበሉ ከመጣችሁ ምን ያህል ጊዜ ሆናችሁ ደው የትንደ እንትናችን ነው አመትም ሁለት አመት ሶስት አመትም የተቀመጠው ከዚህ ማለት ነው ከጸበሉ አሁን እህቴ መዛጋ ያለችው በጣም ታማለች ብዙ ጊዜ ቆይታለች አይደል አዎ እና እንደው ይሻላታል አይደል አዎ ከዚህ ተመጣጣ አሁን ይሄንን ቤቱን በጋራ ነው የተቀበላችሁት አዎ በጋራ ነው የተቀበለው አንድ ላይ ማለት ነው ክራያት አትከፍሉ ይሄ ጸበል ትንትላላችሁ ከዛን ሁላችሁም ልጅ ማለት ነው አሁን እዛጋም በጣም በሚገርም ሁኔታ ማለት ነው ያያዩኝ እኮ ነው ሁላችሁም እንዲያውን ተኮርትማችሁ ያላችሁት በቃ የልጅ ናፍቆት መሆኑ ነው አይ እህቴስ ማነው ስምሽ ትርንጎ ትርንጎ ነው የምትባይ እድሜሽ ስንት ነው